ስሜ ታሪኩ ባላለሁ የመጣው ከአዳማ ነው እና የእግዚአብሔርን ክብር ለመግለጽ ነው እዚህ የቆምኩት በጣም ይታመማለሁ በስራዬ ላይም እንደዚሁ የተለያየ እንከኖች ይመጣሉ ያ ሁሉ ያንን ሁሉ አልፌ የእግዚአብሔር ሰው ጸለየልኝ እዚሁ መጣውኝና እና ጋስት ሃውስ ተጠቀምኩኝ በጉጉት ተጠብቀው የነበረው ሁሉ ህይወቴ ሁሉ ተስተካክሎ ይሄው ከሰው ኩል እንደዚህ ለብሼ አምሮብኝ ይሄው ከእናንተ ፊት ቆም ያለው ክብር ለእግዚአብሔር ይሁን ሃሌሉያ ኢየሱስ ክርስቶስ የተባረከ ይሁን ንገርማችሁ ወንድሜ እስቲ ምንድን ነበር ህመመን በደንብ አስቀምጥልን መጀመሪያ የሆነ ነገር እንዲገባን የሚያመኝ ሆዴ ውስጥ በጣም ያመኛል በጣም በተደጋጋሚ ብዙ አክሞች እጃለሁኝ አልትራሳውንድ እግዚአብሔር ፈቅዶ ወደዚህ መርቶኛል በጣም ሁሉ ጊዜ ስመላለስ በያክም ቤት ውስጥ አጓራ ታይፈስና ታይፎይድ ነው የሚባለው ሁሌ እንደዚህ ነው የሚባለው አንድ ጊዜ እንኳን ቢባል ምንም አይገርመኝም ነበር ሁሌ ተመሳሳይ በሽታ ነው በወር ውስጥ ስንት ጊዜ ነው የምትሄደው አክም ቤት ቢያንስ በሳምንት ነው የምሄደው መሰራውን ግማሹን በክምና ነው ማወጣው ለክምና ማለት ነው 1000 ሚሊዮን 500 ሚሊዮን በየሳምንቱ ነበር የምሄደው አክም ቤት ከዛን እዚህ መጥቼ ከሄድኩ በኋላ አክም ቤት ራሱ ይናፈቀኛል ብላችሁ አላታምኑ ትችላላችሁ ተገላግላለሁ ጌታ ይባረክ እና የእግዚአብሔር ስም የተባረከ ይሁን የእግዚአብሔር ሰው ፕሮፌት ደረሰ ላቆ ረጅም እድሜ እስከነ ቤተሰቦች ለምድራችን ለኢትዮጵያ የበዛ ጸጋን እግዚአብሔር ያድል ነው ምለው አሜን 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 ክብር ለጌታ ለኢየሱስ ክርስቶስ ይሁን እግዚአብሔር አምላክ ይባረክ ጌታ ስሙ ይባረክ አሜን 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 የሰው በገስታው ሲመጣ በጣም የሚገርመው ነገር ውስጡ ያለው ፖይዝን መርዝ ሰይጣን ያስቀመጠበት መርዝ ነው ልቅ ብሎ ይወጣው አሜን እንደነገራችሁ ከዛ ጊዜ ጀምሮ ሐኪም ቤት የሚባል ነገር ጭራሽ ካለም ሄዴ ባሻገር ይናፍቀኛል ከዚህ በኋላ አይናፍቀ ሐኪም ቤት ምን ጥሩ ነው አሜን ጌታ ስሙ ይባረክ እግዚአብሔር ይመስገን የፈታህ ጌታ የተባረከ ይሁን እግዚአብሔር ይባረክ ስራ ሁሉ ተመልሷል ምን ነበር አመነት ወንድሜ ኦርቶዶክስ ነኝ እግዚአብሔር ይባርክ እስቲ ለጌታ እግዚአብሔር ደግሞ ከፍ ያለ እልልታና ጭብጨባ አምጡ ወገኖች ይወላችሁ ጌታ ኢየሱስ ክርስቶስ የሚጠይቀው ሃይማኖት አይደለም ጌታ ኢየሱስ ክርስቶስ በወንጌል መጽሐፍ ላይ ሁሉ ጊዜ ለመፈወስ የሚጠይቀው አንድ ጥያቄ ነው ምንድነው ሃይማኖት ሳይሆን ልትድን ትወዳለህነ ኢላለኛ ጌታ አዎ ካለ ሂድ እምነት አድኖሃል እግዚአብሔር ይባረክ አሜን ለመፈወስ የሃይማኖት ክራይቴሪያ አይደለም ኢየሱስ ክርስቶስ ማንንም ሰው ይፈውሳል አሜን ከተፈወሱ በኋላ ግን ያዳናቸውን ጌታ ብዙዎች ተከትለዋልና ከዛ በኋላ ይከተሉታል እስቲ ለጌታ ከፍ ያለ እልልታና ጭብጨባ አምጡ ኢየሱስ ክርስቶስ ይባረክ እግዚአብሔር ትልቅ ነው እስኪ እልልታ እንደገና ጨምሩ አይበቃም ይሄ መጨመር ከቻላችሁ ከዚህ በላይ መቀጠል ከቻላችሁ ከዚህ በላይ ማጨብጨብ ከቻላችሁ ኢየሱስ ክርስቶስ ይባረክ ዛሬም ይሰራል ጌታ አሜን እስኪ አንድ ሰው ይሰራል ይበል አሜን ዛሬም ይሰራል በሉ ጮሁና አሜን እግዚአብሔር ይባረክ አሜን ከዚህም የበለጠ የእግዚአብሔርን ሰው እዚሁ እንደመጣውኝ በተደጋጋሚ እንጀራዬ ይሰናከላል አይሳካልኝም በቃ እንድሰራ ራሱ አያደርገኝም እንዲው ቁጭ እንድል ነው የሆነ መንፈስ የሆነ የማይታይ ነው ግን ውስጤን ይሰማኛል ስራ ራሱ እንድሰራ አይደለም የሚፈልገው እና እዚህ መጥቼ ከሄድኩ በኋላ በተደጋጋሚ የሚሰናከለው ስራ ሁሉ ሳይት ላይ ነው ኮንስትራክሽን ውስጥ ነው የምሰራው እዚህ መጥቼ ወደ አዳማ ልሄድ መኪና ውስጥ እንደገባሁኝ ባላብቱ ደወለና ናና በቃ ስራህን ጀምር መኪና ውስጥ ሆኜ ማለት ነው መኪና ውስጥ ሆኜ ከዚህ እንደወጣው ለጌታ ለኢየሱስ ክርስቶስ እርዛ ሚራክል ሃሌሉያ እና ታች ኦፍ ጂሰስ ክራይስት ኢየሱስ ክርስቶስ ከዳሰሰሽ በቃ የምትፈልጊ ሁሉ እጅሽ ይገባል አሜን ዋናው የጌታ እጅ ነው እስቲ እጆቻችሁን አንሱና
እጅህ ወደኔ ትምጣ በሉ እስቲ ጮክ በሉና እጅህን እፈልጋለሁ በሉ የተዘጋ ሁሉ ይከፈታል አሜን እግዚአብሔር ይባረክ እና ብቻ እኔ እንጃ ከህሊና በላይ ስለሆነብኝ ነው ያልጠበቅኩት ነገር ስለሆነብኝ ነው ኢየሱስ ክርስቶስ ጌታ ነው አይገርምም እግዚአብሔር አምላክ ይባረክ የእግዚአብሔር እጅ ስለነካው ነው ኦነት ነው ስሜቱን መቆጣጠር ያቃተው እጆቻችሁን ዘርጉስቲ ወንድሜ ይበሉት ጌታ ራሱን ገልጦልሃል በሉት ከዚህ ይበለጠ ገናታ ያለ አሜን አሜን ኢየሱስ ክርስቶስን ለህይወት አዳኝ አርገ ለህይወት አዳኝ ተቀበለው አሜን አሜን ለዚህ ጌታ ራስን መስጠት ትፈልጋለህ ወንድሜ በሚገባ ለጌታ ከፍ ያለ እልልታና ጨብጨባ ኢየሱስ ክርስቶስ አሸንፎታል እስቲ አጨብጭቡ ከዚህ በላይ ይሄ ከዚህ በለጠ ታምራት ምን አለ አይበቃም ይሄ እንደውም ተነሱና ቆማችሁ አጨብጭቡ አጨብጭቡ ከዚህ በላይ ተነሱ ቆማችሁ አጨብጭቡ የተቀመጣችሁ ሰዎች ይሄ እግዚአብሔር ታምራት ለእናንተም እንዲሁ ይሆናል ኢየሱስ ክርስቶስ ጌታ ነው ያድናል የዘላለም ጌታ ከፍ ያለ ለልታ አጨብጨባ ከዚህ በላይ ደቆማችሁ እጆቻችሁን ዘርጉና ጌታ በሉት እጄን ይዟል አንተም ያዘው ለዘላለም ታምራት ይቀጥላል በኢየሱስ ስም አጨብጭቡና ሸኙት እግዚአብሔር ይባርክ ወንድሙ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ